ጤና ይስጥልን ተመልካቾች እንደምን አላችሁ? ይህ ፕራይም ሚዲያ ፕራይም ኦክታዊ ፕሮግራም ነው። ፕራይም ኦክታዊ ዛሬ እንግዲህ የአሜሪካን ሀገር ምርጫ በዛሬው ዕለት ተካሂዶ ሁሏል። ይህንን ማስመልክተን የአሜሪካ ምርጫ በተለይም በአፍሪካ ሀገራት ላይ እንደዚሁም በእኛ ቀጠና በምስራቅ አፍሪካ በሀገራችንም ላይ የሚኖረው ተጽዕኖ ምንድን ነው? በምርጫው እጩ ፕሬዚደንቶች ከቀረቡት እጩ ፕሬዚደንቶች ውስጥ የትኛው ፕሬዚደንት አሸናፊ ቢሆን የትኛውን ኮንሲኩዌንስ ይዞ ይመጣል በሚለው ዙሪያ እንወያያለን። ለውይይታችን እዚህ እንግዳ ጋብዘናል። እንግዳችን ፕሮፌሰር ብሩክ ኃይሉ ይባላሉ። ፕሮፌሰር ብሩክ በአሜሪካን ሀገር ኖርዝ ካሮላይና ስቴት ዩኒቨርሲቲ የፖለቲካ ሳይንስ እና ዓለም አቀፍ ግንኙነት መምህር ናቸው። ለውይይታችን እዚህ ስቱዲዮ ድረስ ተገኝተዋል። አብራችሁን ቆዩ። ፕሮፌሰር ብሩክ በቅድሚያ እንኳን ወደ ፕራይም ስቱዲዮ በደህና መጡ። ዳረገልኝ ግብዣ ቴንክ ዩ ፎር ዌልካሚንግ ሚ አመሰግናለን። እንግዲህ ቀደም ብዬ እንዳስተዋወቅኩት ለዛሬ ቆይታ እንድናደርግ እንድንወያይበት የመረጥነው ርዕሰ ጉዳይ ዛሬ የአሜሪካ ምርጫ ሲካሄድ ቆይቷል። እንግዲህ እሱን አስመልክተን በተለይ የአሜሪካ ምርጫ ለአፍሪካ ለምስራቅ አፍሪካ እንደዚሁም ለሀገራችን የሚኖረው ተጽዕኖ ምንድን ነው? ተያያዥነቱ እንግዲህ እንደምታወቀው ለሀያል ሀገር ናት አሜሪካ በዓለማችን። ስለዚህ እዛ ያለው ምርጫ በእኛ ሪጅን ላይ በእኛ ኮንቲነንት ላይ በእኛ ሀገር ላይ ያለው አንድምታ ምንድን ነው? በጣም አመሰግናለሁ ለጥያቄሽ። ቁልፍ ጥያቄ ነው። ተመልካቾችሽንም በጣም አመሰግናለሁ። ልክ ነው። ዛሬ በአሜሪካ የፖለቲካል ስርዓት ውስጥ the first Tuesday of November ይባላል። የመጀመሪያው ቲዩስዴ ማክሰኞ በህገ መንግስታቸው የተቀመጠውን ምርጫ ይደረጋል። አሁን ያለው ምርጫ ታሪካዊ ይባላል። ታሪካዊ የሚያሰኘው ፕሬዝዳንት ትራምፕ 45ኛው ፕሬዝዳንት ሆነው የዛሬ 4 አመት ተመረጡ። በዚህ 4 አመት ውስጥ በአለም ውስጥ በአሜሪካም ውስጥ አይፖለቲካ ይሄ ነው ማይባል ከቢዝነስ አዝ ዩዥዋል እንበለው ኮታንኮት ውጪ የፖለቲካ ወሳኔዎች አካሂዶች ብዙ ቢሄቪየሮች ምናያቸዋሉ። ያ ራሱ ምክንያት ሆኖ ተሰባስቦ ሰው በቁጭትም በፍላጎትም በእልህም በመውጣት እንግዲህ ኢታይሽን ይሄት ዛሬ ምርጫ እየተሰጠ ቢሆንም እስካሁን ፕራየር ቮቲንግ ባላል እኔም ድምጽ ሰጥቼ ነው መጣሁት 100 ሚሊዮን አሜሪካዊ በላይ ሰጥቷል። ይሄ አንፕሬሲደንት ነው። ታይቶ አይታወቅም ምን ያህል ለጥያቄሽ መልስ እንዲሆን ነው ምን ያህል ጉጉትና ፍላጎት እንዳለው ነው። አንድ ይሄ እንግዲህ አሜሪካ ነው። አሜሪካ ብቻ አይደለም አፍሪካን ኢትዮጵያን ሁሉ ማንሳት እንችላለን። በጉጉት ነው የሚያወት የምርጫ። ለምንድን ነው ኦፍ ኦል ካንትሪስ አሜሪካ ላይ ተኩሩት? መልሱ እንግዲህ የሚከተለው ነው። አሜሪካ ሀያል ሀገር የሆነች በሀብት በኢኮኖሚ በሚሊተሪ በሴኩሪቲ 50 ፌዴራል ስቴት የተዋቀረች የአሜሪካ ክብደት ደ ቢገስት ኤሌፈንት ኢን ደ ወርልድ በልጅ ትልቋ ኤሌፈንት እሷ ናት። እና የአሜሪካ ምርጫ ወይ ወዲህ ወደ ሴንተር ሌፍት ወደቀ ወይ ወደ ሴንተር ራይት ወደቀ ማለት ዲሞክራቶች ያሸነፉ በጆ ባይደን ተወክለው አለዛም ቢዝነስ አዝ ዩዥዋል ባልሆነ መልኩ ነው 4 አመት ወዲህ ምናያቸው ፖለቲካል ሁኔታዎችና ሂደቶች። ፕሬዝዳንት ትራምፕ እንደገና ከተመረጡ ደግሞ ራሱን ይቻለ ኮንሲኩዌንስስ ፖዚቲቭ እና ኔጋቲቭ ኮንሲኩዌንስስ ኦን ቦት ሳይድስ አለ። እና አፍሪካ እያንዳንዱ አፍሪካ ወጣት ተማሪ ዩኒቨርሲቲ ተማሪ ሜጀሩ ፖለቲካል ሳይንስ ይሆናል ሆነ እናቶች አባቶች ወጣት ሁሉም ኢንትረስትድ ነው። ለምን የአሜሪካ ምርጫ ውጤት ተጽዕኖ ይሄ ነው አይባልም። እና እንግዲህ ኢትዮጵያንና አፍሪካን በተመለከተ ሁልጊዜ አሜሪካ ላይ ትኩረት ሰጥተን what is it for us እኛ አዘ ዛምቢያን አዘ ናይጄሪያን ናሽናል ኢንትረስት የፕሬዝዳንት ትራምፕ እንደገና መመረጥ ወይ ጆ ባይደን ደግሞ አሁን ለመጀመሪያ ጊዜ መምጣት ምንድነው ኢንትረስታችን? እኛም አዘ ኢትዮጵያንስ ምንድነው የናሽናል ኢንትረስት ይጎዳል ይጠቅመናል የሚለው ሁሉም ኢቫሉዌት ያደርጋል። እና በዛ መልኩ ነው አንድ ባንድ እንመጣባቸዋለን። በውጭ ግንኙነት በሴኩሪቲ ጉዳይ በኢኮኖሚ ጉዳይ የሚለውን እንመጣበታለን። ከዛ አስቀድመን ግን እስቲ በጥቅሉ ፕሬዲክሽኖች ቀድመው እየተሰጡ ነው ያሉት። ቀደም ሲል እንዳነሱትም 100 ሚሊዮን በላይ አሜሪካውያን በቅድመ ምርጫ ድምጻቸውን ሰጥተዋል። ዛሬ አክቹዋል ድምጽ የመስጫ ቀኑ ቢሆንም ማለት ነው። ስለዚህ ለአፍሪካ እንዳልነው ባይደን መሆኑ ኦር ትራምፕ መሆኑ ምንድን ነው? ለምን ባይደን ኦር ለምን ትራምፕ? ጥሩ ወደዛ በጥቅሉ አብሶሉትሊ እንግዲህ መጀመሪያን ከዛ በፊት ፊዶማይን ለኦዲየንስሽ አንድ ነገር ላጋራ አት ዲስ ሞመንት ኢን ታይም
ለተስ መረጃዎች ምን ያሳዩን የሚሉት ነገር እንግዲህ ከባድ ፍክክር የተደረገ ነው በሁለቱ ፓርቲዎች ዲሞክራሲ እና ሪፐብሊካንስ አዝ ሪፕሬዘንትድ ባይ ጆ ባይደን እና ባይ ዶናልድ ትራምፕ 15 በላይ ኦፒኒየን ፖልስ አይቼ ነው መጣሁት ለተስ መረጃ እንዲጠቅመን በማለት ነው የ15ቱንም አቨሬጅ ስናይ ጆ ባይደን እየመሩ ነው አሁን ስንት ለስንት 52 በመቶ ለ42 that's a big margin 10% in american western politics but i'm safino donald trump ድላቸው በጣም እየመነመነ ነው ማለት ነው usually 2% 3% እና በኦፒኒየን ፖልስ 3% margin of error ተብሎ ይያዛል እና አሁን እየመሩ ያሉት እንደሚያሳየው elections are unpredictable የዛሬ 4 አመት ዶናልድ ትራምፕ ይመረጣል ብዙ ሰው አላለም ነበር ግን ተመርጧል ያ እንዳለ ሆኖ እስከመጨረሻው እስኪዘጋ ድረስ ማለት ነው መጥበቅ ያስፈልጋል ሆኖም ቅሉ ጥያቄው መልስ እንዲሆን ለሁላችንም ድግባት እንዲሆን አሁን ጆ ባይደን 52 በመቶ እየመሩ ነው አብሶሉትሊ እና ቴንደንሲው ጆ ባይደን most likely he's going to become the 46th president 46ኛው ፕሬዝዳንት የሞንድ ድላቸው እየሰፋ ነው ማለት ነው ይሄን ትብለን እንግዲህ ጥያቄሽን ለመመለስ ጆ ባይደንን ብናገኝ ማለት as Ethio Americans as Africans as world citizens ምን እናገኛለን የሚለው በጣም ኢታሊያ የሚከተሉት ነጥቦች አነሳለሁ ለምሳሌ 3 ነጥቦች ልሰድልሽ ለምሳሌ በአሜሪካ ሚና በአለም አቀፍ ድርጅቶች የተባበሩት መንግስታት ላይ IMF ላይ World Bank ላይ ዲሞክራቶች ስልጣን ላይ ሲመጡ ጆ ባይደን ቲማቾን ይዘው ይመጣሉ ሲመጡ ለታዳጊ ደሃገራት የሚሰጠው ሚያዘው ባጀት ለትምህርት ለሶሽ ኢኮኖሚክ ዴቨሎፕመንት ለክላይሜት ቼንጅ ለመሳሰሉት በደንብ the good old America we know ያ ፖሊሲ ይቀጥላል ማለት ነው የትራምፕ ዲስራፕቲቭ ፖለቲካል ኢምፕሊኬሽን ነው የምንለው ዲስራፕቲቭ ማለት በጣም በታኝ ሆነ ብሬክ ያለው ከፓስት ካለፈው ጋር ግንኙነት የሌለው ነው አለምሳሌ ዩናይትድ ኔሽን ደጋግሞ ተናግሯል ከተባበሩት መንግስታት ልንወጣም እንችላለን ተባበሩት መንግስታት ሸክም ነው እንጂ ለዓለም ህዝብ ለአሜሪካ አይጠቅምም የሚል ታይቶ የማይታወቅ በጣም ዲሊቨሪጅ ግራ በጣም ይወጣ ፖለቲካ እንትን እየተናገሩ ነው እየታየ ነው ለምሳሌ ከዩኔስኮ አሜሪካ ወጣለች ዩኔስኮ እንግዲህ ካልቸር ስፖርት ፍሪ ሚዲያ የመሳሰሉትን ሳይንስ ትምርትን ዛም ነበርኩኝ ኢትዮጵያ ተወካይ ሆኜ ብዙ አመት ሰርቻለሁ ይሄን ሁሉ በጣም ዲስራፕት ነው ያደረገው እንደገና ከWTO the World Trade Organization የዓለም ንግድ ድርጅት የዓለምን የሚያቀላጥፍ ፋሲሊቴት የሚያደርገው አለለ to bring about smooth trade between countries of the world እሱን ሁሉ እኛ no it doesn't matter የሚለው ደረጃ ደርሷል በሚሊተሪ ሲታይ ኔቶ ነው መሰለ የመራቡ አላያንስ ህብረት የወታደራዊ ህብረትን ያጣጣሉ በጣም ጃፐርድ ውስጥ ገብቷል እየገፉ አባል አገራትን እና እንኳንኛ ምዕራብ አውሮፓውን ዴስፐሬት ሆኗል ማለት ነው በኢንተርናሽናል ሴኩሪቲ ሲታይ ደግሞ ቴሮሪዝም ላይ እርግጥ አልፎ አልፎ ስፔሻል ኦፕሬሽንስ ለምሳሌ አልካሂዳን ወይ አልሸባብን አፍሪካ ቀንድ በአየር ስፔሻል ኦፕሬሽንስ የአሜሪካ ወታደሮች አሉ ጅቡቲ ካምፕ ሌጊዮን አለ ከዛ እየተነሱ ይመታሉ በድሮንም በምንም እሱ ላይ ቀጥሏል ትንሽ ግን ዘ ኦቨርኦል ፖሊሲ ኦፍ አሜሪካ ላይክ ሴ ማሊ ምዕራብ አፍሪካን ስትወስጂ በጣም በከበደ ሁኔታ ራዲካል እስላሚስት ግሩፕስ ዩ ኖ በጣም አድቫንስ ያደርጉ በሚሄዱበት ሁኔታ ላይ በበቂ ሁኔታ አሜሪካ ከአውሮፓ ህብረትና ከሌላ ኔቶ ሀገራት ጋር በበቂ ሁኔታ አትሰራም ይሄ እንትን ነው ፌል ያደርጋል ባይደን ግን ቢመረጡ በደንብ በፊትም የነበረ ፖሊሲ ነው 8 አመት የአሜሪካ ምክትል ፕሬዝዳንት ነበሩ ከባይደንምና ኦባማ በፊትም በጆርጅ ቡሽ ከዛም በቢል ክሊንተን ይሄ ጽኑ የሆነ ስታንዳርዳይዝድ የሆነ ስሙት የሆነ ፖሊሲ አለ እሱ ይቀጥላል ማለት ነው አዲስ ፖሊሲ አይመጣም የኮድ ኦፍ ኤቲክስ አለ በዲፕሎማሲ ኤቲኬት አለ ዴኮር ኖርማል ዴኮር በቪየና ኮንቬንሽንም በተቀመጡ ጉዳዮች አሉ ያንን ሲዝንድ በሆነ ሁኔታ ካልቸርድ በሆነ ሁኔታ በደንብ በዛ ሁኔታ ጆ ባይደን 48 አመት ሴናተርም ነበሩ የፎሬን ሪሌሽንስ ኮሚቴም አክቲቭ ሜምበር ነበሩ የማያውቁት የውጭ ጉዳይ ኢሹ የለም አሁን ኢትዮጵያ ቢው ማምበዩ ኦባማም ለምሳሌ ቫይስ ፕሬዝዳንት አድርጎ ሊመርጣቸውም ሊያጭቶም እሳቸውም እሺ ብለው ተቀብለው 8 አመት አብረው ሰሩት በዛ የተነሳ ነው ውቀታቸው በፎሬን ፖሊሲ ዶሜስቲክ ፖሊሲ ዩ ኔም ኢት በደንብ ሂዝ ሬዲ ቱ ቴክ ኦቨር ኤኒ ሰከንድ ልክ ሲመረጡ ቴክ ኦቨር ያደርጋሉ እና ያንን እንግዲህ ሜንድ ማድረግ ነው ብሪጁን የተሰባበረውን ለማድረግ ነው ጥረታቸው እና
ጥሩ እንግዲህ በውጭ ግንኙነት ላይ ነውና በተለይም ወደ ሌሎቹ ከመአልፋችን በፊት ትራምፕ በነበራቸው የአራት አመት የዋይት ሃውስ ቆይታ በተለይም ደግሞ አፍሪካን በተመለከተ የውጭ ግንኙነት ምንድነው አሜሪካን እንድታጣ ያደረጉት ነገር ምንድነው? እንግዲህ ብዙም እናስተውሳቸው ነገሮች አሉ። በስልጣን ዘመናቸው አንድም የአፍሪካን ሀገር ጎብኝተው ያለማወቃቸው በተለያዩ መገለጫዎች ይነሳሉ ለአፍሪካ የሰጡትን ቦታና የነበረውን አሜሪካ ከአፍሪካ ጋር እንደ ኮንቲኔንት የነበራቸውን ግንኙነት ብዙ ያሻከሩ አካሄዶችን እንዳለፉ በአራት አመት ቆይታቸው ይነሳልና በዋነኝነት እስቲ ምንድነው አሜሪካ በትራምፕ አስተዳደር ስር ሆና በአፍሪካን በተመለከተ የውጭ ግንኙነት ውስጥ ምንድነው ያጣችሁ? በጣም በጣም ብዙ አጣለች። መለስ የጀመረልሽ አያይጂ ከጥያቄሽ ሞር ክሊር ለማድረግ ይረዳ። The Trump administration is one of really the first administration African foreign policy አልቀረጹም አልነበራቸው። እርግጥ ስታንዳርዳይዝ ሆነ የአፍሪካ ፖሊሲያችን አሜሪካ ምን ይመስላል የሚለውን ስቴት ዲፓርትመንት ነው ሁሌ አፕዴት ያደረገ የሚቀርጸው። ግን any president ሲመጣ አዲስ ተመርጦ በደም ይሄ ዌስተርን ሄሚስፊየር ኤዥያ አውሮፓ ህብረት ይያለ ለያንዳንዱ ስፔሲፊክ የሆነ ተግባራት እንፈጽማለን ይሄ አዲስ ነው ይሄ ቅር ይሄ ግባ ይያሉ አፍሪካን ፖሊሲ ይቀርጻል። ያንዳንዱ ፕሬዝዳንት ኦባማ ሲመረጡሉ ለአፍሪካ ይሄን እናርጋለ ብሎ ግልጽ ነበርና የአፍሪካ መሪዎችና ህዝቦች ምንም ዳውት አልነበር ምን እንደሚያደርግ እሳቸው አልነበራቸው። ዶማስቲክ ዲፓርትመንትስ አፍሪካን የተመለከቱ ጉዳዮችን የሚያዩ የዳይሬክተሩ አልነበር ባካንት ነበር ቦታው ቴንኪ እሱ ላመጣ ነበር የረዳት ውጭ ጉዳይ ሚኒስትር ይባላል በአፍሪካ ጉዳዮች ይባላል ቦታው ክፍት ነው ሁለት አመት በላይ ሰው እንኳን አልመደም ሂድ ወል ከብዳል ሂ ዳዝንት ኬር ቢል መቼም ጥሩ አይመጣም ግን ማክሲመም ያ ሆኖ ጣሪያ አስተያየት ሆኖ ኮዲሁ ግን አፍሪካ ዋዝ ኖት ኢን ሂስ ፕራዮሪቲ ፕራዮሪቲን ብትሆን ዌይ ዳውን ዜሮ ማለት ኦልሞስት ዜሮ ወይ 0.5 ያናል ታች ነበር ለአፍሪካ ትኩረትም አልሰጡም ስቴት ዲፓርትመንት እና ናሽናል ሴኩሪቲ ካውንስል ኤግዚዮ ይላሉ አፍሪካ ቁልፍ ሀገር ናት ኮንቲነንት ናት ባላት ሪሶርስ እንደገና ስትራቴጂክ የሆኑ አገራት አሉ ደቡብ አፍሪካ ናይጄሪያ ኢትዮጵያም ካሉት አምስት ቁልፍ ሀገር ተብሎ የተመደቡት ኢትዮጵያ አንዷ ናት ባላት ህዝብ ብዛት ባላት ጂኦግራፊካል ስትራቴጂክ ፖዚሽን ባላት ደግሞ ጠንካራ ጽኑ የሆነ ፓርትነርሺፕ በቃሏ የምትገኝና ሶማሊያ በው ካውንተር ቴሮሪዝም በመዋጋት ግንባር ቀደም መስታ ኢትዮጵያና የምትፋለሙ እንግዲህ የአሜሪካም የኢትዮጵያም ኢንትረስት ይከበራል ማለት ነው። ሰው እንኳን አልመደቡ ሁለት አመት ተኩል አልፏቸው ነው ሰው መመደብ የጀመሩት እግዚኦ ተብሎ ነው ከዛም በኋላ። ስለዚህ የአፍሪካ አምባሳደሮች ዋሽንግተን ያሉ የአፍሪካ ሀገራት 54 ሀገራት እንደምታውቁ ኮንቲነንቶች ዋሽንግተን ሄደው they were in the cloud they were in the dark ምን እንደሚያደርጉ ማያውቁ ምክንያቱም ሲዝን ዲዮኑትን ዲፕሎማቲስ ሲያናግሩ የአዲሱ አስተዳደር ትራምፕ አፍሪካ ላይ በተመለከተ አቋሙ ይሄ ነው የሚል እንኳን ምላሽ የሚሰጥ ሰው አልነበረም። ትልቅ ጋፕ ነበር። ይሄ ነው ችግር የሆነው። አፍሪካ ህብረት አፍሪካን መጥቶም ብለሻል ትክክል ነው። አሁንም ለኦርዳን በጣም ፕራዮሪቲ ዝቅ ስላለ ለአፍሪካ ሂ ዳዝንት ኬር ለማለት ምንም ሜቢ ሶርት ኦፍ ኤግዛጀሬሽን ግን ዳትስ ዘ ፖይንት። በዛ መልክ ነው የሚታየውና አፍሪካ ዋዝ ዌይ ዳውን ሂዝ ፕራዮሪቲ ሳቸው ትኩረትም አልሰጡትም። ይሄን ይመስላል። መልካም ቀድሞ ዳል ነው ወደ አንድ ባንድ ወደ መመልከቱ እንምጣና እስቲ እንግዲህ አሜሪካ በትራምፕ አስተዳደር ውስጥ ባለፉት አራት አመታት ስፔሻሊ አፍሪካን በተመለከተው ጉዳይ ላይ ያላት እንቅስቀሴ ቀደም ሲል እንግዲህ ቀደም እርሶም ያነሱት የነበረው ጉዳይ አለ ይሄ ስርዓት ያለው መሬት የረገጠ ሲሰሩበት የቆየው ፖሊሲ እንዳለ ሆኖ አሁን ላይ ግን በሳቸው የአራት አመት ቆይታ ውስጥ ግንኙነቱ ማሮፍ ወደ ሚሊተሪ ኢንጌጅመንት ሙቭ ያደረገበት ሁኔታ እንዳለ ይነሳል። በተለይ ከዚህ ከሳህል ቀጠና ጋር ከሶማሌ እንደዚሁም ዌስት አፍሪካ ላይ ካሉ ግጭቶች ጋር በተያያዘ ሰማው የሚሊተሪ ኢንጌጅመንት ቅርጽ እንዲኖረው የተደረገበት ሁኔታ ያ አለ የሚል ነገርም አለ። አሁን ሌትሊ ቻይና አፍሪካ ውስጥ ያላት ተጽዕኖ ይታወቃል። በኢኮኖሚውና በፋይናንስ ኢንጌጅመንቱ በኢንቨስትመንት ኢንጌጅመንቱ አሁን ያንን ተጽዕኖ የመቀነስና አሜሪካም ኢኳሊ ኦር ያንን ኦቨርራይድ የሚያደርግ አይነት ፕሬዘንስ እንዲኖራት ኮንቲኔንቱ ላይ ያ አይነት እንቅስቃሴ ተጀምሮ እዛ ውስጥ እንደሆኑ ይታወቃል አሜሪካውያኑና እነኚህ ሁለት ነገሮች አንጻር አሁን በ under Biden or ደግሞ በሌላ ተጨማሪ የትራምፕ አራት አመት የ
ዋይት ሃውስ ቆይታ ውስጥ ምን መልክ ሊኖረው ይችላል? በጣም ጥሩ ጥሩ ጥያቄ ነው የተነሳሽው። የመጀመሪያውን ሼር ማድረገው ምንድን ነው? በትራምፕ ጊዜ የሚሊተሪ ኦፕሬሽንስ ኢን ዘ ሆርን ኢን ዘ ሳህል ቻድ አካባቢ ያሉት አሉ ፋይቲንግ አልካይዳ እና አዝ ወል አዝ እስላሚክ ስቴት ነው አይኤስ ነው አፍሪካ ውስጥ ፕሬዘንሳቸውንም እያሳዩ ነው እነሱ እና እንቅስቃሴው ቀጥሏል። ምሳሌ ጦርነት በ21ኛ ክፍለ ዘመን ጦርነት የሚካሄደው ያለው ከራዲካል እስላሚክስ ግሩፕስ ጋር አለ ቀጥሏል። ትራምፕ እንደገና ተመረጠ ወይ ተሸነፈ ጆ ባይደን ዋይት ሃውስ ገባ አልገባ የሚቀጥል ነው የሰርቫይቨል ጉዳይ ነው ሰርቫይቨል ጉዳይ ነው። ልዩነቱ ትራምፕ ፎከስ ባያረግም ፔንታጎን ያለው ስራው እሱ ነውና በቀጣይ ነው የተሰራ ነው ማምፓወር መቀነሱ ነው የሚያስቆደው። ባይደን ግን ቢመጡ በቀጠለ በተጠናከረ ሁኔታ አሁን ለምሳሌ ለኢትዮጵያ ተመደበው 130 ሚሊዮን ዶላር ነው የቆረጠው እንትና ትራምፕ ባይደን ቢሆን ያደርገው ነበር። ለምን ያቃላ ምን ሉዝ እንደሚያደርግ የሁለቱ ናሽናል ኢንትረስት አለ ኮመን ጎል አለን ኮመን ኢንትረስት አለ በዛ ነው የምንሰራው። በነገራችን ላይ ሶስት ጉዳዮች ላይ ነው 130 ሚሊዮን ዶላር ኢርማክ ዲሆነ ለሶስት ጉዳይ ነው። አንዱ ቱ ኢንቴንሲፋይ ካውንተር ቴሮሪዝም ሜጀርስ ቢትዊን ኢትዮጵያና አሜሪካ ወታደሮች ሆነው የሚሰሩበት ነው። እንግዲህ አፍንጫን መቁረጥ ማለት ነው የራሱን የሀገሩን ኢንትረስት ነው የሚጎዳው በማወቅም ሆነ ማለማወቅ ይሄ ሰው ይማን የሱ አስተዳደር። ሁለተኛው ይሄ ትራፊኪንግ ኦፍ ቺልድረን እና ወመን ኤንድ ገርልስ ኢሊጋል እሱ ለመቆጣጠር ነው ነው። ሶስተኛው ኢንፎርሜሽን ኢንተለጀንስ ኢንፎርሜሽን ሼሪንግ ላይ ነው። ይሄ እንግዲህ ማን ነው የሚጎዳው? የአፍሪካ ኮማንድ የሚል የአሜሪካ መንግስት ሚሊተሪ ኃይል አለ ለአፍሪካ ለመጀመሪያ ጊዜ ከሴንቶ ከአውሮፓ ካለው ከአሜሪካን ኤዥን ፍሮንት ዓለምን ከፋፍለውት አሁን ባለፉት 28 ዓመት አፍሪካ ኮማንድ የሚል ሚሊተሪ ኮማንድ ተቋቁሟል። እንዲሁም ሄድኳርተሩን ገና ኦፊሻሊ ባያደርጉም ከሽቱትጋርት ጀርመኒ ሆኖ ነው የሚንቀሳቀሰው። አሜሪካ ኃይል 20-30 ሺህ ነው ያለው። እሱ ላይ ለምሳሌ ማሊንን በተመለከተ አፍሪካ ቀንድን በተመለከተ ካምፕ ላጂዩን ሪፖርት የሚያደርገው ለሽቱትጋርት ነው። በጣም የተቀነባበረ ሚሊተሪ እና ኢንተለጀንስ አካሄዶች ይታያሉ። የሚገርመው ግን ማን መገረም ሳይሆን አንድ ፋክት ምንድን ነው የአሜሪካ ኢንጌጅመንት ኢቨን ከኦባማ ሁለተኛ አስተዳደር ሁለተኛ ተርሙ ወዲህ የአሜሪካ ወታደሮች ኦን ዘ ግራውንድ በመላክ ሳይሆን ኦን ዘ ግራውንዱን ከፓርትነር አገሮች ጋር በቅንጅት የአሜሪካ ኢንቮልቭመንት ሳተላይት ኢንፎርሜሽን በመሰብሰብ ዴታ በመስጠት እንደገና በድሮን ቴክኖሎጂ ጠላትን ማጥቃት በዛ መልክ ነው አስተላለፋቸው። የአሜሪካና ይሄ ፓርትነር አገራት ይባላሉ ናይጄሪያ፣ ኢትዮጵያ፣ ሳውዝ አፍሪካ የመሳሰሉት ሁሉ ግብጽ ራሷ የአሜሪካ ጠንካራ ምትባል በሰሜን አፍሪካና በመካከለኛው ሚድኢስት አንዷ ጠንካራ እንትን የግብጽ መንግስት ነው። በዛ መልክ ነው የሚሄዱት። ሁለተኛው ጥያቄ እሺ ቻይናና አፍሪካን ባልሽ በተባለው ይሄም ቁልፍ ጥያቄ ነው። አፍሪካ ሀገር ውስጥ ትልቅ ፍትግ ያለ በነባሩ አሜሪካና በመጤው ለወልሽ በአዲሱ ቻይና የቻይና መንግስትና እና ኢኮኖሚክ ፖሊሲያቸው ያው 1970s ፖሊሲያቸውን ልውጠው ሶሻሊዝም እንዳለ ሆኖ አይዲዮሎጂን ቀነስ ይሄ ከሚክስድ ኢኮኖሚ እና ፕራይቬታይዜሽን በመጨመር ቻይና ያደገች መጣ። አሁን ዓለም ላይ ኢንቨስት በማድረግ ላይ ነው ያሉት። ከአፍሪካ ሀገራት ውስጥ ቁልፍ ከሚባለው ሀገራት የቻይና አብረው የሚሰሩ ሀገራት አንዱ ሀገራችን ኢትዮጵያ ናት። ኢትዮጵያ ውስጥ ያሉን ኢንቨስትመንት ብዙ ፕሮጀክቶች በእነሱ እንደሚፈጸም ያው የምታውቁት ነው። እሱ ላይ ጊዜ ማጥፋት አያስፈልግም። እና አሁን ቻይና ወደ ሚሊተሪው እየተንቀሳቀሰች ነው ማለት ያላትን ኢኮኖሚክ ኢንትረስት በአፍሪካና በዓለም ላይ በሚሊተሪ ኃይል በማስደገፍ አሜሪካንን ኢን ዘ ኦሽንስ ኦፍ ዘ ወርልድ አትላንቲክ ሆነ ፓሲፊክ ዙሪያውን በዓለም ላይ ለመጀመሪያ ጊዜ ቻይኖች እንደ አሜሪካ ኤርክራፍት ካሪየር ሁሉ አላቸው። እንዲያውም ሞደርን የሆነ አፍሪካ ላይ ስንመጣም ቻይኖች ለመጀመሪያ ጊዜ ቤዝ ቆርቁረዋል። የት? ጅቡቲ ላይ በደንብ በኔቪ ብቻ ሳይሆን በአየርም የታጠቀ ጠንካራ ሚሊተሪ ቤዝ ፈጥረዋል። ይሄ አሜሪካንን ያሳስባል። አሜሪካን ብቻ ሳይሆን ፈረንሳዮችን እዛው እንግሊዞችንም። እና ለቻይና የሚገርም ነው። ዴ ዶን ኬር ቤዚካሊ ዶን ኬር። ቻይኖች መርሳት የሌለብን እነሱ ፉል ፍሌጅድ ዲሞክራቲክ ስርዓት የላቸው። አሁንም የቻይና ኮሚኒስት ፓርቲ ነው በደንብ ኮንትሮል አድርገው። ኢኮኖሚውን ሊበራላይዝ አረጉ ማለት ፖለቲካውን ሊበራላይዝ አድርገዋል ማለት አይደለም። ጆ ባይደን በተመለከተ ቻይና ላይ ዘ ጉድ ኦልድ አሜሪካን ፖሊሲ ፎሬን ፖሊሲ ምንድን ነው? ቻይና በጥንቃቄ መያዝ ነው። እርግጥ የቻይናን ሀያልነት ያው
visible no empirical evidence የሚያሳየ እነሱ የሚያቆታል ክብር ላይ mutual interest እና አለ አይደል ክብር ላይ ተመሰረተ ግንኙነት ይፈልጋሉ የአሜሪካን ኢንትረስት እንዲጠቃ ይፈልጉም በተለይ WTO ላይ ቻይና ዋጋ የሰበረች አንዳንድ ነገሮችን ከስልክ ምን ተቀመው ስልክ ጀምሮ ስትመጣ እሱን ታሪፍ ላይ አንቻ ግራንቻ አውንዳል ነው እዛ ላይ ጠንክራ ለርምጫ ዲሞክራቶችም ሆነ ሪፐብሊካኖች ወስዳሉ የትራምፕ ግን ለየት ያለ ነውና ባይደን በፊት የነበረውን ፖሊሲ በተጠናከረ ሁኔታ ቻይናን economically commercially import export ላይ በመመከት ይቀጥላል እንደገና የቻይና military ደግሞ ሰፋፊ military base የመፍጠር ሁኔታን ይመከታሉ አሁን በትራምፕ ድክመት ነው የሚታየው አሁን ቻይኖች በገርምሽ economic project ይጀምራሉ አገሮች ዲፎልት ያደርጋሉ አሁን ማላዊ መሰለኝ ዲፎልት ያደረገ ኢቭን ቴክ ኦቨር ሁሉ ያደርጋሉ ፖርት ሁሉ ቴክ ኦቨር ያደርጋሉ ቀጣት ባቲውም እንግዲህ whoever has the money ኬንያ ላይ ሁሉ ፖርት ለምሳሌ አቃቶ ኬንያ መንግስት በቃ እንግዲህ ፖርቱን እኛ እናስተዳድር ማለት ልክ ቻይና ውስጥ እንዳለ ሉላዊ ግዛት ሆኖ መጠቀም ነው ስለዚህ የሚገባነው የሚወጣው ሁሉ የማይት መብት አይኖርሽም ማለት ነው እሱን እንደ ሚሊተሪ ሪፊሊንግ ሴንተር ሁሉ እንደ ኢኮኖሚክ ቤዝ አድርጎ ይጠቀማሉና ቻይኖች ለስለስ ቢሉም እንደማንኛውም ሀገር ቀናው ያላገራቸው ኢንትረስ ሟቾች ናቸው አካዳቸው የረቀቀ ነው ለምሳሌ አፍሪካን ፔኔትሬት ሲያደርጉ ደሃ አፍሪካ ሀገሮችን ሲጀምሩ ፓላስ በመስራት ነው የሚጀምሩት ለምሳሌ ስታዲየም በመስራት ነው የሚጀምሩት በነፃ እኛ እንሰራላችኋለን ብለውንም ሄዱት you know በጣም ሰብትል ሶፊስቲኬትድ በሆነ እንደ አነጋገራቸው እንዴ ልበልሽ ትግስትን የተሞላ እንደ አሜሪካ ምሳሌ አሜሪካ ጎጌተር ነው በጉልበት ነው ሁሉ ፎርስፉል ይመስላል አነጋገራቸው ሁኔታቸው ቻይና ግን አመታትን ቢፈጅ ልክ ዛፍ ተክለሽ ፍሬውን አምስት አመት እንደምት በዛን የሚጠብቁትና በዛ መልክ ነው በር ሲከፍቱ ሳስተካክለው አንዴ ገብተሽ ከበረገሽ በኋላ ደግሞ ከባድ ነው ኮንትሮል ለማድረግ ምክንያቱም ስለዚህ ባይደን ምን ፈተና አላቸው በዚህ ረገድ እናልባሳቸው ከሆነ ስለዚህ ባይደን ምንድን ነው ማድረግ የሚችሉት ለምሳሌ ይሄ ታዳጊ የአሜሪካ አድቫንቴጅ አለ በአፍሪካ አይን አሁን አሜሪካ በአፍሪካኖች አይን ፖፑላር ናት በምን አይን የምትቆምበት አላማ ሊበራል ዲሞክራሲ በዩ ፍሪ ማርኬት ኢኮኖሚ በዩ ፍሪደም ኦፍ ዘ ፕሬስ በዩ አሜሪካ ናት ቫሊዎቿ እሷ ናት የአሜሪካ አሴት አሁን ዶክ ሚስተር ትራምፕ ያው ቅድም እንዳልኩሽ የበጣጠሱት ያሉትን እሱ ለማደስ ነው ሩጫው የአሜሪካ ቫሊዩ ራቡ አለ ልክ እንደ ሶቪየት ህብረት ያኔ ሳይፈርስ እንደነበረው ከሶቪየት ህብረት ምን ታገኛለሽ ታንክ ታገኛለሽ መሳሪያ ታገኛለሽ ምን ታያለሽ ግን ነጻነት ብቲ ሚዲያ ብቲ ምን ብቲ ሶቪየት ህብረት የለም ኳሊቲ ኦፍ ላይፍ ብቲ የለም ከቻይና ይሄን ብዙ አታገኝም ጫማውን ፈጣን ነው አሪፍ ነው ግን ወር ሁለት ወር እንደሚለው እንደሚያልቅ ጫማ ነው አሁንም ኳሊቲ ብቲ ምራቡ ዓለምና አሜሪካ ነውና የአሜሪካ ትልቁ አሴት ይሄ ኢኮኖሚክ አሲስተንሱን በተጠናከረ ሁኔታ ይቀጥላሉ ባይ ነው ጆ ባይደን በተጠናከረ ሁኔታ ከቻይናም ተሻምተው ወዲ ለመመለስ ወደ አሜሪካ ማለት ያን እስካደረጉ ድረስ አብዛኛው አሜሪካ ህዝብ ማን አሜሪካ አፍሪካ ህዝብ ordinary citizens የሚፈልገው ምንድነው አሜሪካን ነው በትምህርት ኳሊቲ በሳይንስ ኳሊቲ በway of life የነጻነቱ ጣሪያ የነካ ነጻነት you know ያ ነው ግን ቻይናን ይዘሽ ብትመጪ በፖለቲካውና በdemocratic space you will be disappointed ለራሳቸው ህዝብ እንኳን ብዙ የሰጣ አይመስለኝም ይሄን አድማጮች ተመልካቾች ማየት ይችላሉ really you know ቀልድ የለም ኢኮኖሚካሊ አቺቭ ስላደረጉ ዲሞክራቲካሊ ፖለቲካል ስፔስም አለ ማለት አይደለም ይሄን አሜሪካ አድቫንቴጅ አሜሪካ ሲኒየር የአሜሪካ ዲፕሎማቶችም በተለያየ ፕላትፎርሞችም ያነሱት ሐሳብ ይሄን ነው ነው በተለይ ባይደን ሲመጡ በቢል ክሊንተን እና በኦባማ ጊዜ የነበረውን አፍሪካ ላይ ያለውን ጠንካራ ፖሊሲ ሪሴት የማድረግ የቤት ስራ እንደምጠብቃቸው አንተ ቻይና ግን አንድ አድቫንቴጅ አለው ቻይና እንግዲህ ፕሮጀክት ላይ በተመለከተ የአሜሪካ ኩባንያዎች ፕሮጀክት ሲያደርጉ it's going to be expensive እንግዲህ ይሄ ነው የቻይና አድቫንቴጅ በረከሰ በጣም አዋጪ የሆነ ሁኔታ ቻይና ፕሮጀክት አሰራያለሽ እንግዲህ ኳሊቲውን እንግዲህ የምታዩ ነው ግን the point is ጥሩም ላይሆንም ጥሩም ሊሆን ይችላል አሜሪካ ላይ አሁን ችግሩ ምንድነው አጎዋ የሚባልም ነበር በቡሽ ጊዜ የአፍሪካን ኢንትረስት ዶሜስቲክ ኢንዱስትሪስ ለማሳደግ ቢፋፕ ለማድረግ እሱ ሁሉ አሁን መቀጠላል በጠናከሩ ሁኔታ ይቀጥላል አፍሪካውን ኢትዮጵያ ያደገች ሀገር ነው ያለችው ዓለም ላይ ካሉት 10 አገሮች repeatedly ከኮቪድ በፊት ሰባቱ they come from the african continent things are on the move in africa actually economically ኢትዮጵያ ናት አንዷ 10 11 ሁሉ ደርሰናል you know minus this one 6.1 ግን still it's a good achievement እና better days would come ነው ምሎ እኔ አህጉራዊ እንደ አጓ የነ power africa ማለት power of energy አለ አሁን በእኛ ለኛ ይጠቅመናል በተጠናከረ ሁኔታ በባይደን ጊዜ ይካሄዳል ስለዚህ ነው ቻይኖች who knows እኛ አናላይስና they might prefer Trump ለምን ቤቱን ራሱ ነው ያተራመሰ ያለው አገሩን
ስለዚህ አንቺ ተቀናቃኝ ሀገር ስትሆኚ you know ቻሌንጅ የሚያደርግሽ ነው የምትፈልጊው ወይስ ራስን ያተራመሰ የሚያዳክመው ነው ላደም ለተመልካቾችሽ እንግዲህ ለነሱ ዊዝደም ተዋለሁ አስተናቸው መልካም ወደ ተቋማዊ ግንኙነት እንምጣ የእንግዲህ አፍሪካ ህብረት አለ አፍሪካ ህብረት የራሱን አጀንዳም ቀርጾ በዛ ውስጥ ለኮንቲነንቱ ማሳካት የሚፈልገው የተለያዩ የልማት ግቦች አሉ በዚህ በተለይ አጀንዳ 2063 በሚባለውና እንግዲህ በትራምፕ ስር በነበረው እንትን ተቋማዊ ግንኙነቱን በተመለከተ እንግዲህ እነኚህ የተለያዩ የልማት ፕሮግራሞች ማስፈጸሚያ የተለያዩ ድጋፎች አሉ እንደሚታወቀው ከአሜሪካና በትራምፕ ጊዜ የተወሰኑ የፋይናንስ ፍሰቱ ላይ የተወሰኑ ልክ ያልሆኑ አካሄዶች እንዳሉ የተቋረጡ ድጋፎችም እንዳሉ ይነሳልና አሁን እንግዲህ አህጉሪቱ አሁንም በረሃብ ብንለው በግጭት ብንለው በርካታ ቻሌንጆች ያሉበት አህጉር እንደመሆኑ የዚህ ተቋም ጠንካራ ሆኖ መውጣት ለተለያዩ ችግሮች እንግዲህ እንደ መፍትሄ የሚታሰብ ነው ምክንያቱም ቱን በአንድ ጥላ አሰባስቦ የህብረት አሰራርን የሚፈጥር እንደመሆኑ ስለዚህ እዛ ላይ ያሉ ነገሮችን ደግሞ እንየው ከትራምፕ ጋር አራት አመት አፍሪካ ህብረት እንዴት ነበር በባይደን ምናልባት ባይደን ከሆነ የሚያሸንፉት ምን እንጠብቃለን በጣም ጥሩ ሴናሪዮ ይኖራል እዛ በጣም ጥሩ ሁለት የተለያየ ሴናሪዮ አጠቃል ማቅረብ ይቻላል አፍሪካ ህብረት በነገራችን ላይ በመሰረቱ አሜሪካ አፍሪካን ህብረትን እንደ ቁልፍ አጋር አድርጋ ነው የምትቆጥረው ምክንያቱም አፍሪካ ላይ ትኩረት አለ ፕሬዚዳንት ትራምፕ ትኩረት አልሰጡትም ይሄ ነው እንግዲህ የእሳቸው ሁኔታስ አናላይዝ ማለት እንጀምር ትኩረት አልተሰጠውም ዲፕሎማቶች ይመደባሉ በተቻላቸው ፊድባክ ይሰጣሉ እስከማቀው ድረስ ግን እነሱ ፊድባክ የሚሰጡትን decision የማሻሻያ እርምጃዎች አንድ ሁለት ሶስት ብለው ሐሳብ ከዚህ ነው እንግዲህ ሪፖርት የሚያወጡ ዋሽንግተን ዲሲ ስቴት ዲፓርትመንት አንዱም በወቅቱም ሆነ በተግባራ አንድ ሁለት ሶስት ያሉት ሁሉ ተግባራ አይደረግም እና they are in a lull lull ማለት ብሎ ተንሳፎ እንደኋላ ኮበት ባለው ሁኔታ wasted time ነው ነገር ግን ዲፕሎማቶች እስከማቀው ድረስ በደንብ እየሰሩ እንደሆነ መረጃ እየሰበሰቡ አመቺ ሆነ አስተዳደርን እየጠበቁ ነው አመቺ ማለት የሚሰማ አፍሪካንም እንደ አፍሪካ በክብር የሚያይ የአፍሪካንን ችግር የአፍሪካና የአሜሪካንም ጥቅም የት ላይ ተባብረ መስራት እንችላለን የት ላይ እናገዛችሁ እንችላለን በሚል ቻይናንም ካውንተር በማድረግ የራሻንን ኢንፍሉዌንስ በነገራችን ራሻን ማል ካውንተር በማድረግ በዛ መልኩ ነውና በጆ ባይደን ጊዜ ኖ ዳውት አባውት ኢት ቁልፍ የሆነ አምባሳደር ከነ ቲሙ በተጠናከረ ሁኔታ የአፍሪካን ኤክስፐርት ይመድባሉ ያለ ጥርጥር መድበው በሰፊው ኢንትሪ ላል ኢትዮጵያ ጋርም በባላተራል በዛ መልኩ ይቀጥራልና አጀንዳ 2063ን ተገበራዊ በማድረግ አውሮፓ ህብረት ይደግፋል ጀርመን ለብቻው ትደግፋለች እንደገና በአውሮፓ ህብረት እንግሊዝም ትደግፋለች ከኢዩ ብትወጣማ አሁን ለጊዜው ፈረንሳይ ይደግፋል 28ቱ አሁን 27 ሀገር ናቸው አውሮፓ ህብረት ይደግፋሉ አሜሪካንንም እና ለአፍሪካ ህብረት ድጋፍ በጥናከረ ሁኔታ ይሰጣሉ ነው ማለት ምክንያቱም ተቀመጣው ይሄ ነው አይባልም ለአፍሪካ ህዝብም ለአሜሪካም ለምዕራቡ ዓለም አፍሪካ አንድ በሆነች ቁጥር 1.2 ቢሊዮን ህዝብ ሆኖ አለ አፍሪካ ህዝብ 54 ሀገር ይታይሽ ሚናቅ አይደለም የአፍሪካ ትልቅነት ደግሞ የሚገርምሽ ያለው ሪሶርስ አፍሪካ ማለት አሜሪካ ትልቅ ሀገር ነው አይደለም እንስማማለን ሶስት ጊዜ አሜሪካንን አፍሪካ ውስጥ ብትከቺው አፍሪካ ትልቅ ነው ይታይሽ አውሮፓን ብትከቺ አፍሪካ ስቲል ላርጀር ዳን ዩሮፕ ዩ ኖ ጃፓን አውሮፓን ብትከቺ ትልቅ ሀገር ነው በህዝብ ብዛት ግን በጣም ሎስት ያለን አፍሪካ ናት ኤዥያው ከፍ ይላል ግን የህዝቡ ፖፑሌሽን እድገቱ ኤክስፕሎሲቭ ነው በጣም በአንደኛ ደረጃ ከአለም ካሉት ሀገራት አንደኛ ደረጃ በፈነዳ በጣም በተስፋፋ ሁኔታ አፍሪካ እያደገ ነው አገራችንን ወሰት ይችላልሽ ዩ ኖ አሁን መቶ በየአመቱ 2.5 ኢትዮጵያዊ ነው የሚወለደው ምንም መንከባከብ ያለብሽ ማለት ነው ትምርት መስጠት ጤና መስጠት ያለብሽ ይሄን ሁሉ የዛሬ 25 አመት ደግሞ ዳብል አፕ እናረጋለን እንግዲህ እግዚአብሔር ያሳይሽን ሁሉና አፍሪካ ኢዝ አዌክኒንግ አፕ አፍሪካ ኢዝ ዘ ስሊፒንግ ጃይንት የነቃች ነው አፍሪካ ኢዝ ዘ ፊውቸር ቻይና ከቻይና ለየት የሚያደርጋት የዲሞክራቲክ ስርዓቱን ከተጠበቀን ያ አፍሪካን ደግሞ ሞር ወደፊት ይገፋላታል በዛ ቋያ ካየን የአፍሪካ ኢኮኖሚ እየተንቀሳቀሰ ከሆነ እዚህ የፍሪ ትሬድ ትሬዱን ካደረገ ኮንቲኔንታል ፍሪ ትሬድ ኮንሰፕትም እየመጣ ነው ይሄ ሁሉ አለ WTO ጋር ሃርሞናይዝ እየተደረገ ነው ብዙ ነገር ኖ ዳውት ኢን ዘ ኔክስት ሴንቸሪ አፍሪካ ዘ ስሊፒንግ ጃይንት በደንብ ትልቅ ኢኮኖሚክ ፎርስ ሆኖ የአፍሪካ ህዝብም እንግዲህ አላማው ምንድነው የተሻለ ህይወት እንዲኖር ከርዛት ከድህነት እንዲወጣ ነው
ስለዚህ ምናልባት ጆ ባይደን ተቀማል የዲሞክራቱ ጆ ባይደን ወደ ስልጣን የሚመጡ ከሆነ ይሄንን በደንብ ባክ ያረጋሉ ወደሚለው ደግሞ ኖ ዳውት ምንም ጥርጥር የለው። ጥሩ መጨረሻ ላይ ምናልባት ከብሔራዊ ጥቅም አንጻር ነው ከሀገራት ብሔራዊ ጥቅም አንጻር እንዴ የናሽናል ኢንተረስት ጉዳይ ሀገራት የሚሰሩለት የሚጠብቁት ቢጠብቁትም የሚገባ በውጭ ግንኙነታቸው ሜንቴን ማድረግ የሚፈልጉት ጉዳይ ነው የብሔራዊ ጥቅም ጉዳይ እና አሁን የአሜሪካ ምርጫ በእነኚህ ሁለት እጩ ፕሬዝዳንቶች ውጤቱ እንግዲህ እነኚህን ሁለት እጩ ፕሬዝዳንቶች የትኞቹን አንዳቸውን ይዞ ቢመጣ ውጤቱ የትኞቹ ለአፍሪካ ሀገራት ብሔራዊ ጥቅም ጋር ካለው ቀደምት ትሬንድ ማንጻር ሊሆን ይችላል ምን አይነት መልክ ይኖረዋል የሚለውን እዚህ ውስጥ እኔ ምናልባት ለምሳሌነት ሀገራችን ኢትዮጵያን እና በ የህዳሴ ግድብን ጉዳይ ማንሳት እንችላለን። እዚህ ላይ እንግዲህ ህዳሴ ግድብ የኛ ናሽናል ኢንተረስት ጉዳይ ነው። እዚህ ላይ በርግጥ ከሌሎች የውጭ አካላት ጋር ትብብርም ንግግርም የሚያስፈልገው ስራ ቢሆን እንግዲህ ሪሶርሱን እንደ ናቹራል ሪሶርስ ሼርም እናደርገው ሪሶርስ እንደመሆኑ የጣልቃ ገብነቶች አሉ። እንግዲህ አሜሪካ በተለይ ከፌብሩዋሪ ወዲህ ግድቡ እየተገነባበት ያለው የአባይ ወንዝ ላይ ያሉ የተፋሰሱ ሀገራት ጋር ባለው ድርድር ላይ እንደ አደራዳሪነት ትሮል ይዛ የመጣችበት ሁኔታ አለ። እሱን ተከትሎ የመጡ ብዙ ሜሶች አሉ እና ቃልን እና ከዛ አንጻር አሁን አሜሪካ በፋይናንስ ጫና የማሳደር ሁኔታ ውስጥ የገባችበት አለ በዚህ በትራምፕ አስተዳደር ስር ማለት ነው። ስለዚህ ይሄም በጣም ብዙ አንገር የቀሰቀሰ ነው ከኛም በኩል እንደዚሁም ሌሎችም ኢትዮጵያውያን ያልሆኑ አካላትም ኦል ኦቨር ዘ ወርልድ እና ይሄን ጉዳይ አሁን የህዳሴውን ግድብ እንደማሳያ ወስደን የባይደን ኦር የትራምፕ የባይደን መምጣት ኦር ደግሞ የትራምፕ መቀጠል በዋይት ሃውስ ውስጥ አፍሪካውያን ሀገራት በናሽናል ኢንተረስታቸው ላይ ለሚኖረው እንትን ምን አይነት አንድምታ ይዞ ሊመጣ ይችላል ማለት ነው። ግሩፕ የገና መሰግን ይችላል በጣም ትልቅ አንድምታ አለው። እንዲያውም ያባይ ሁኔታ ሾኬዝ ያደርጋል። ሌላ አፍሪካ ሀገሮች ኢትዮጵያን አይተው ነገኛም የሚለው ነገር ጥሩ እንዲያስቡበት ያደርጋቸዋል። ሁኔታው ልክ ነው። ምን መሰለሽ አሁን የአባይን በተመለከተ አንድ ሁለት ነገሮች መናገር ፈልጋለሁ። ትራምፕ ብቻ አይደለም የትራምፕ ግልጽ ሆነ ከግብጾች ጋር ባለው ለየት ያለ ግንኙነት ድርድርኛ ትራላተራል እኛ ሱዳን እና ግብጽ እናደርግ you know አሜሪካንን እንደ ኦብዘርቨር ስትገባ ሳውዝ አፍሪካ ማፍሪካን ህብረት ፕሬዝዳንት ስለሆኑ አኑዋል ነው ይለዋወጣሉ ሲጨመሩ ምንድነው የሆነው ኦል ኦፍ ሳደን ዋሽንግተን ዲሲ መሰለኝ አንድ ቀን በሬጉላር ስብሰባ ላይ አንድ ዶክመንት ዘው መጥተው አግሪመንት ይሁላችሁ ፈርሙ ይላሉ። you know ይታይሽ ምንድነው ሲባል አይ እንዴ ተዘጋጅቷል በሚል ነው የኛ ዴሊጌሽን አየ ይሄ ነገር ከሄድኳርተርስ ከአዲስ አበባ ጋር ተመካክረን ነው እኛ ምንም ኮሚትመንት አንሰጥም እናቀው ነገር አይደለም እናስተላልፋለን ግን ይሄ ነገር አይተን ደስ አላለም we don't accept it ግን as a matter of courtesy okay አስተላልፈን ኢትዮጵያ መንግስት አቋም ወስዶ we'll get back to you ተባለ። አይሽ ንግግሩ ላይ የሚገርመው አንድ ኦብዘርቨር ሆነን እንምጣ ተባለ ኢትዮጵያ መንግስት in good faith ተቀበለናል። እንግዲህ አሁን ያው ለደፊት ማስተርስ እና ፒኤችዲ ቲሲስ ሆናል ለምን ፈቀደን አልፈቀደም የሚለው you know ራሱ ጥያቄ ሆናል involve እንደታለ አው ያቱም አሁን ምክንያቱም ሪግሬት ነው እናረጋው አሁን ወይ ስለት ይፈጸማልና እሱ ራሱ ሪሰርች ማቴሪያል ነው ለደፊት ማለት ነው። እና አንድ ይሄ ሁለተኛ usually እንዲህ አይነት ነገሮች የፎረን ፖሊሲ እና ዲፕሎማሲ ጉዳይ ስለሆነ የውጭ ጉዳይ ሚኒስትሩ DOS ነው Department of State የአፍሪካ ዲቪዥን ዳይሬክቶሬት ነው የሚከታተለው። ይሄ ትሬዥሪ ነው ገንዘብ ሚኒስትሩ ማለት ነው። ገንዘብ ሚኒስትሩ ታሽ በፎረን ፖሊሲ ጉዳይ ቁጭ ብሎ ሲነጋገር ታዞ የመጣው እንግዲህ የትራምፕ ፖሊሲ ምን ያህል ርካሽ እንደሆነ ምን ያህል ጥቅም ጋር የተያያዘ እንደሆነና ሚገባው ያ እንደ የጤና ጥበቃ ሚኒስቴር ደም ስብሰባ ኖሮ መከላከያ ሚኒስትሩ እንደመላክ ይቆጠራል። እንግዲህ መከላከያ ሚኒስትሩ አስተያየት ከመስጠት ሌላ ምን ሊያደርግ ይችላል? ወይ ውጭ ጉዳይ ሚኒስትሩ ጤና ጥበቃ ሄደ ስራ ብትዩ ምን አድድ ቫልዩ ሊያመጣ ይችላል? አብሶሉትሊ ማይ ነገር ነውና ምንድነው አናላይዝ ተደርጎ የተደረሰበት ምንድነው ግብጾችን ለማስደሰት አንድ ነገር ይዞ መቅረብ አለባች። ግብጾች ደግሞ አሜሪካንን እግዚኦ የሚሉት ኢትዮጵያ ይሆ አምራ መጣ ዳሙን ልትሰራ ነው በተቻላችሁ እናንተ ወዳጅናትና እንደኛ አስቆሙልን ቆንጥጡልን ያዝ አስደርጉልን በሚል ካምፔን ይደረግ ነበር። እና የዛ ውጤት ነው እና ለአፍሪካ እንደምታመጡ ምንድነው የዲክታት ፖለቲክ ሁሉ እየተደረገ ነው በአፍሪካ ላይ ኢትዮጵያን ማየት ነው።
ኢትዮጵያ ኤምባሲ ስላለች እሳቸው ተቀርጾ መጣውን አግሪመንት አንፈርምም ስላልን እንደ ባላንጣ ተቆጥረን አሁንም ይሄን ኦኬዥን ፐርፐስሊ ሚዲያ ባለበት ኩኖ ላይቭ ነው የተላለፈው ነገር አይተቀርቶ አይደለም ኢትዮጵያን አጥላልተው ተናግረው ይሄው እንደምታቂው ሁሉንም ያስቆጣ ሁኔታ ነው እኔ ኬንያዊ ሆን አልወሪ ኢትዮጵያ ላይ የተቀጣ ነው ለነገሩ ኢትዮጵያ ቀላል ባላንጣ አይደለችም ቀላል ሀገር አይደለችም በደንብ ዲፕሎማቲካሊ ተነግሯቸዋል ባይኔ እርግጥ ግን ይሄ ግንኙነት በአዲሱ አስተዳደር ባይደን ዛሬ እንግሊዝ ከነገር ስናቁጤቱን ሚታደስ ይሆናል ግን ለአፍሪካኖች እኚህ ሰውዬ ከተመረጡ ኢቭን ለኢትዮጵያ የሚቀጥለው 4 አመት ራፍ ነው የሚሆንብን ትልቅ አስቸጋሪ ግንኙነት ውስጥ ነው ያለነው የአሜሪካን መምረጥ መብት የለውም የላትም ኢትዮጵያና አፍሪካ ሀገራት እኚህ ሰውዬ እንደገና ልክ እንደዛ 4 አመቱ ሰርፕራይዝ የኤሌክሽን ሪዛልት ፕሬዝዳንት ትራምፕ ሁለተኛ ተርማቸውን ተመርጠው የሚቀጥሉ ከሆነ ከባድ ነው ዲንድ አፍሪካ ነው ስካውን ጠቅለል አርገን ያየነው ምናልባት ወደ መጨረሻ ላይ እዚህ ግድቡን ጉዳይ አንስተን ኢትዮጵያን አየን ፓርቲኩላርሊ ኢትዮጵያን ይህ ጉዳይ እንዴት ይነካታል ያለን ስትራቴጂክ አጋርነት ይታወቃል ከአሜሪካ ጋር አጠቃላይ በጸጥታው አሁን ደግሞ እኛ ሀገር ያለው የሰላምና የጸጥታው ሁኔታ ጉዳይም አለ ስለዚህ የአሜሪካ ምርጫ በጆ ባይደን አሸናፊነት ወይም በትራምፕ አሸናፊነት መጠናቀቅ ለሀገራችን ኢትዮጵያ ካነሳናቸው ነጥቦች አንፃር ምንን ይዞ የሚመጣ ነው ምንን ስጋት የሚደቅ ነው ይሄን ባጭሩ እናንሳና እንጠቃለን እሺ አመሰግናለሁ በጆ ባይደን መጀመሩ ይሻላል ስለሚያጓጓ ያንን ኖር ኔጋቲቭ እና ዳርክ ስለሆነ መጣበታለሁ የሚያሳዝን ነው መጣበታለሁ ጆ ባይደን ስንል the conventional US foreign policy ይቀጥላል በተጠናከረ ሁኔታ ለምሳሌ ያልተነጋገርነው ስለሆነ ለምሳሌ ሂዩማን ራይትስ እና ዲሞክራሲን በተመለከተ አሜሪካ በጣም ያለንበት አሜሪካ ለምን በጣም ኮሚትድ ነው ለዲሞክራሲ ለምሳሌ ፍሪ ኢሌክሽንስ ሪስፖንሲብል እና አካውንታብል መንግስት እንደ አፍሪካ ላይ እንዲስፋፋ ይፈልጋሉ ኦፍ ኮርስ ዌስተርን ሊበራል አይዲዮሎጂ ቢሆን ይመርጣሉ ኦፍ ኮርስ ግን አትሊስት ስቴብል የሆነ አፍሪካ ሪጂሞች ጋቨርመንትስ በየቦታው እንዲቋቋሙ ይፈልጋሉ ይሄ በህግ የሚመራ ስርዓት እንዲቋቋሙ ይፈልጋሉ ፒሪዮዲክ ኢሌክሽን እንዲደረግ ይፈልጋሉ by voting ስልጣን ለአፍሪካ መሪዎች እንዲመጡ አሜሪካ ጠንካራ ደጋፊ ናት ኦፍ ኮርስ የራሷ ፓርትነር ስትሆን ደግሞ ተመርጣለች human rights abuse controlled እንዲሆን human rights abuse እንዳይካሄድ genocide እንዳይካሄድ የሰው ልጅ መብት እንዳይበደል በአፍሪካ ሀገር ውስጥ ህጋዊነት እና ይሄ ደንበኛ legal የሆነ legitimate የሆነ መንግስታት እንዲመጡ በደም ጆ ባይደን የሚደግፈው ይሆናል እንደገና even ገንዘብ የመመደብ ሁኔታ ይኖራል ለማጠናከር ለምሳሌ ዲሞክራሲ ኦቨርናይት ያመጣም ሲቪክ ድርጅቶች እንዲቋቋሙ ኤንጂኦዎች እንዲቋቋሙ ሚዲያ እንዲጠናከርና ኮንስቲቱሽናልና ጁዲሻል ሪቪው እንዲኖር ፍርድ ቤቶች ነጻ እንዲሆኑ እዛ ላይ ገንዘብ ድጎማ ማድረግ ባይደን ልክ እንደ ኦባማ መንግስት ጠንከር ብለው ይሄዳሉ ሚስተር ትራምፕ ከሆነ ግን ትኩረተኛ ላይ አይኖርም አፍሪካ ላይ ማንንም ትኩረት አይኖርም ትኩረት የሚኖረው ከሳቸው ትራንዛክሽናል ፖለቲክስ አቋያ ብቻ ሲሆን ነው ለኛ ግንኙነታችን መሻሻልና እንግዲህ 117 አመት ነው ዲፕሎማቲክ ሪሌሽን ከአሜሪካ ጋር ያለን ኢትዮጵያ አፍሪካ ሁሉ በኮሎኒ ወደቀች በዘመን ብቸኛው ጥቁር ሀገር በኩራት ሁሉ የሚያው በዚህ ተነሳ ነው ኢትዮጵያ አሁን ዲሲ ብታዩ እና አሜሪካ መንግስቱ ትልቅ ክብር ያለው ኢትዮጵያ ነው እነሱን ለማናገር ያ ፕሬዝዳንት ትራምፕ የሚያቆተም አይመስለኝ ምን ያህል ዲፕሎማቲክ ሲግኒፊካንስ እና ኢትዮጵያ የአሜሪካ አጋር እንደሆነ አይ ዶንት ቲንክ ሂ ኖስ ዳት ሚያሳዝን ነው ለማውቀው ፍላጎት ያላቸው አይመስለኝም አንድ እሳቸው አንድ ሀገር ኢትዮጵያ እንኳን ኢትዮጵያ ጀርመንን የሚያውበት መነጽር የተለየ ነው አሜሪካ ብቻ ነው የሚሉትና ከሳቸው ላይ የቀዘቀዘ ግንኙነት የሚቀጥል ይመስለኛል እሳቸው ከተመረጡ እንደገና እኛን ገፋ ገፋ ወጋ ወጋ ይቀጥላል የኛም ደግሞ ምላሽ ይኖራል ማይቀር ነው ራፍ ግንኙነት ሊኖርን ይችላል እሳቸው ከተመረጡ it's not going to be easy በዛው ምስቲ መጨረሻ ላይ ምንድነው የርሶ ግምት እዚ ላይ የሚጠብቁት ጆ ባይደን ያሸንፋል ነው እንዴት ነው የሚያሸንፍ ጆ ባይደን ካሊፎርኒያ ሶስት ሰዓት ልዩነት ስላለ የመጨረሻ የሚነገር ካሊፎርኒያ ነው እዛ ሲዘጋ ኢስት ኮስት ገና 3 ሰዓት ድምጽ መስጠት ሰዓት አለ ማለት ካሊፎርኒያ 55 ድምጹን ካሊፎርኒያ ፕሮግሬሲቭ ስቴት ስለሆነ ባይደን ኪሳቸው ከታሉ ባይኔ ቴክሳስ ነው አሻሚው ቴክሳስ ለምሳሌ 38 ኤሌክቶራል ቮትስ ነው ያለው ቴክሳስ ባይ ኔቸር ዘ ሎን ስታር እንለዋለን ኮንሰርቫቲቭ ነው ግን ዘ ላስት ፊው ይርስ ኢቭን ሪፐብሊካኖቹ በሰውየው በፕሬዚደንት ትራምፕ ፐርፎርማንስ ዲዛፖይንትድ ይሆኑ ሞር ዲስ ታይም እሳቸውን ምንቀጣለን ስላሉ እኔ በጠበበ ማርጅንም ቢሆን ሚስተር ጆ ባይደን ቴክሳስንም ሊያሸንፉ ይችላሉ ባይኔ ቀጥሎ ትልቁ ቁልፍ ስቴት ፍሎሪዳ ነው ፍሎሪዳ 29 መቀመጫ ነው ፍሎሪዳ
ሞር ወደ ሪፐብሊካን ያደላሉ። ትራምፕም አሁን ቤታቸው እዛ ነው፣ ሪፐብሊካኖቹ ጠንካራ ቤዛቸው ነውና ፍሎሪዳ እንኳን ብዙ አልተማመንም ሚስተር ትራምፕ ሊያሸንፉ ይችላሉ። ነገር ግን ኒውዮርክን በተመለከተ ኒውዮርክ ኢዝ ዘ ተርድ ላርጀስት ፖፑለስ ስቴት ነው። ፍሎሪዳ ጋር አሁን ሶስተኛ ኩል ሆነዋል። 29 ኤሌክቶራል ቮትስ ነው ያላቸው። 29 ስንል እንግዲህ ይታያል ሁለት ሴናተሩ ፕላስ 27 ኮንግረሽናል ዲስትሪክት ማለት ነው። 29 ነው ያለው ኒውዮርክን። ኖ ዳውት ኒውዮርክ ፕሮግሬሲቭ ሊበራል መልታይ ሬሽል ሬሲዝም ሙቭመንቶች ደካሞች ደካማ የሆኑበት አካባቢ ነውና ኒውዮርክን ጆ ባይደን ወስደው ላሉ። ሚሽገን ነው የሚያሳስበው። ሚሽገን ኦሃዮ ግልጽ ነው። ኦሃዮ ኖሬበታለው ኮንሰርቫቲቭ ስቴት ነው። አንድ 9 አመት ኖሬበታለው። ኦሃዮ ስቴት እና ኦሃዮ ዩኒቨርሲቲ ስኩል ኦፍ ጆርናሊዝም ያስተማርኩት እዛ ነው። ኦሃዮ ኖ ዳውት እንዳለፈው ጊዜ ሪፐብሊካን ለትራምፕ እንደሚሰጡ የታወቀ ነው። ሚሽገን እና ጆርጂያ ነው ኔክስት ያሉት 16 ወንበሮ ቮት ድምጽ ያላቸው ናቸው። ጆርጂያ ኢዝ ኢን ዘ ዲፕ ሳውት ዘ ፒች ስቴት ባላለ ጆርጂያ ሚስተር ትራምፕ ይወስዷል ያሸንፋሉ። ሚሽገን ላይ አሁን በጣም የተፎካከሩ ነው። ሚስተር ጆ ባይደን ተስፋ ያለው ይመስለኛል፣ ግን በጣም በጠበበ በሰፊ ሳይሆን በጠበበ ሊያሸንፉ ይችላሉ። ቀጥሎ አሁን ያለውበት ስቴት ኖርት ካሮላይና 15 ሲትስ ነው ያለው እና ኒውጀርሲ 14፣ ቨርጂኒያ 13፣ ዋሽንግተን ኢስኮስ፣ ሲያትል። ዋሽንግተን በጣም ፕሮግሬሲቭ ነው። ኖ ዳውት ጆ ባይደን ሃንስ ዳውን ያሸንፋሉ። ቨርጂኒያ ኮንሰርቫቲቭ ኮመንዌልት ነው፣ ግን አሁን ሞር ብሉ ስቴት እየሆነና ቨርጂኒያ ጆ ባይደን ያሸንፋሉ ባይ ነኝ። የኔ ፕሬዲክሽን እንግዲህ ከይቅርታ ጋር ያው እንግዲህ ሂሳብ እንትንላለን። ኒው ጀርሲ ፕሮግሬሲቭ እና ዲሞክራቲክ ስቴት ነው፣ እዛ ጆ ባይደን ያሸንፋል። ኖርት ካሮላይና የኔ ሆም ስቴት አሁን እዛ ነው። ላስት ቱ ይርስ ኢስ ደ ሳውት ከባድ ነው። ይሄ ራሊ ሻርለት፣ ግሪንስቦሮ፣ አሽቦርን፣ ዊልሚንግተን እነዚህ ትላልቅ ከተሞች ናቸው። ከተማ ውስጥ ሞር ሊበራል ሰው ይኖራል፣ ገጠሩ ግን ገጠር ነው። ሞር ነጭ፣ ሞር ነን ዲግሪ የሆኑ ዲግሪ የሌላቸው ትምህርት ክቡር ነው፣ ግን ሁሉ ሲፈልግ የሚማርበት ሀገር ነው። እንደገና ደግሞ በእርሻ በምን የተሰማሩ ሞር እነሱ ወደ ቀኝ ደም የሚሄዱ ናቸው። እና ኖርት ካሮላይና ቁልፍ ስቴት ነው፣ ግን ጆ ባይደን ቢያሸንፉ ትልቁ ሳፕራይዝ ነው እላለሁ። ኤክስፔክት ማድረገው ሚስተር ትራምፕ እንደሚወስዱ 15 ድምፅ። የተቀረውን እንግዲህ ስቴት ባይ ስቴት እያየን በሰላም እንዲደመደብ ነው ምኞቴ። እጅግ አድርገን ነው የምናመሰግነው ፕሮፌሰር ብሩክ ኃይሉ በአሜሪካን ሀገር ኖርዝ ካሮላይና ስቴት ዩኒቨርሲቲ የፖለቲካል ሳይንስ እና የዓለም አቀፍ ግንኙነት መምህር ፕራይም ወቅታዊ ላይ ስለነበሩት ጊዜ ስላካፈሉን ሀሳብ እጅግ አድርገን ነው የምናመሰግነው ስለመጡ በድጋሚ። እኔም በጣም እግዚአብሔር ያክብርልኝ ለተሰጠኝ እድል አመሰግናለሁ። ተመልካቾችንም እንደዚሁ ሰላምታ ያድረስልኝ። አንቺም ለጠየቅሻቸው በሳል ጥያቄዎች በጣም ተደስቻለሁ። ዌል ደን አይ ዊሽ ዩ ኦል ዘ ቤስት። እንግዲህ እናመሰግናለን በጣም። ተመልካቾች ስትከታተሉ የቆያችሁት ከፕራይም ሚዲያ ወደ እናንተ የሚደርሰውን ፕራይም ወቅታዊ ነው። ዛሬ እንግዲህ እንደተከታተላችሁት በዛሬው ዕለት ድምፅ ኦፊሻሊ የተሰጠበትን የአሜሪካ ምርጫ አስመልክተን በተለይም የአሜሪካ ምርጫ ከአፍሪካ ጥቅምና ተያያዥ ጉዳዮች አንጻር እንዴት የሚታይ ነው፣ ካሉት ሁለት እጩ ተፎካካሪ ፕሬዚደንቶች የትኛው ቢመጣ የትኛውን ተጽዕኖ፣ የትኛውን ስጋት፣ የትኛውን እድል ይዞ ይመጣል በሚለው ዙሪያ ላይ ተወያይተናል። ስለተከታተላችሁ እናመሰግናለን። እኔ ውብርስ ተሰማ ነኝ። ፕራይም ወቅታዊ ሳምንት በሌላ አጀንዳ ይመለሳል። መልካም ጊዜ።